ያው ስልኩ እንደዚህ ነው ሙሉ ገጽታው ማለት ነው። ሰላም ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? አይ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በእያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። አዲስ ቪዲዮ ምንድነው? ምንድነው ይዤላችሁ የመጣሁት? ያው ስላንተና ነገርያችሁ ነበረ ስልክ ገዛለሁ። የስልኩንም ዋጋ ሳያያችኋለሁ። ለስልኩም ብር ጎሎብኛል እንዴ ፈጣሪ እንዲያሟላልኝ ጸልዩልኝ ብያችሁ ነበር። እናንተ ማግዛችሁኝ ፈጣሪ አግዞኝ ለስልኩ ብር እንደምንም አማልቼ ስልክ ገዝቼ መጥቻለሁ። የገዛሁት ስልክ ቴክኖ ነው። ሁዋዊ ገዛለሁ ብዬ ነበር። ሁዋዊ ግን አንድ ስልክ የሚሸጥ የማቀው ሰው አለ፣ አቅራባ የሆነ ሰው ሳማክረው ሁዋዊ ባውን ሰዓት ኦሪጅናሉ የለም። በየስልክ ቤቱ እንኳን ብታገኚ ኦሪጅናሉ አይደለም ኮፒው ነው። ስለዚህ ህዋዊ ቅርብሽ ብትገዢ እንኳን ቴክኖ ብትገዢ ይሻልሻል ሲለኝ፣ እሺ ብዬ ሰፈራችን ላይ የቴክኖ መሸጫ ሸሪካ ወይንም መሸጫ አላቸው የፋብሪካቸው አልኩም። ብቻ የቴክኖ መሸጫ አለ ሰፈራችን ላይ ማለት ነው። እና እዛ በመሄድ ስልኩን ገዝቼ መጥቻለሁ። እንግዲህ የዛሬ ስልክ በካርቶን ነው። ፌስታል ራሱ አለው። ፌስታሉ ይኸው ፌስታሉ። እና አሪፍ ነው በቃ። ያው ብዙ ጊዜ ያለ ካርቶን ነው ኢንፊኒክሶች እየገዛው ሳሳያችሁ፣ ያለ ካርቶን ነው የማመጣው። ያው ያለ ካርቶን በመምጣቱም ብዙ ቅር የምትሰኙ ሰዎችም አላችሁ፣ ግን ያው ካልተሰጠኝ እኔ ኬትም ላመጣ አልችልም። እንደዛ ከሆነ ይሄ ግን በካርቶን ነው። ያው እንደምታዩት እንደዚህ በካርቶን ነው። በፌስታልም ጥቁር ፌስታልም አይደለም፣ በጥቁር ፌስታል ብዙ ቦታ የሚሰጠው በጥቁር ፌስታል ነው። እና ያው አንዳንድ ሰዎች እንደው መቼ ነው ሀገራችን የምትቀየረው? ይሄ ጥቁር ፌስታል ለድንችም ለሽንኩርትም ለስልክም ጥቁር ፌስታል አድርገን እንችላለን ያለኝም ሰው አለ ማለት ነው። ብዙ ጊዜ ግን ዛሬ እንግዲህ ለየት ባለ ሁኔታ ነው፣ ፌስታሉም ይለያል በካርቶንም ነው ማለት ነው። የገዛሁትን ስልክ አሳያችኋለሁ፣ ዋጋውንም እነግራችኋለሁ ማለት ነው። እሺ ወዶች፣ ያው ስልኳችን ነች። 16 ጂቪ ነው። የቱ ጋ ነው? ይኸው ጂቪው እዚህ ጋር አለላችሁ። 16 ጂቪ ነው። ዋን ራም ነው የዚህ ስልክ። 8 ጂቪ አለ። 8 ጂቪው እሱም ዋን ራም ነው። ዋጋው ይቀንሳል 8 ጂቪው። ይሄ ግን 16 ጂቪ ነው። ዋጋውንም እነግራችኋለሁ ማለት ነው። እና ደስ ብሎኛል። ብቻ ያው ኢንፊኒክሱ በፊት የምገዛው 5000 ብር የምገዛው ስልክ ጠፍቷል። ነገራችኋለሁ። ትላንትና ብዙ ቦታ ስንከራተት ነበረ፣ የለም። ስማርቱ ግን አለ። ያው ዋጋው ጨመር ይላል፣ ዋጋው ወደድ ይላል እንጂ ኢንፊኒክሱ መኖር አለ። ግን ትልቁ ነው ያለው። ዋጋው ጭማሪ ነው። ስማርቱ ነው። ያ ሆታን ነበር የምገዛው። እና ይሄ ስልክ ከቨር አለው። ደስ የሚለው ነገር አብሮ ወረቀት አለ። ይኸው ከቨር አለው፣ ቻርጅ አለው፣ ኤርፎንም አለው። ደስ የሚለው ነገር ኤርፎንም አለ። ያ ኦሪጂናል ናቸው፣ የራሱ ናቸው። ያው ኢንፊኒክሱ በጣም ይሄም ግን ያው ቆንጆና የተሻለ ስልክ ነው ተብዬ ነው የገዛሁት። የገዛሁልሽ እህት ደስ እንደሚልሽ ተስፋ አደርጋለሁ። ያው ትላንትና በጣም ደብሮኝ ነበረ ስልኩን በማጣቴና ስልኩን ባለመግዛቴ። ያው መጀመሪያ ሌሎቹ እቃ ከመግዛቴ በፊት ስልኩን መግዛት ነበረብኝና ስልኩን ሳጣ ግን ሌሎች የተባልኩትን እቃ ገዝቼ ያው እቃዎቹ ደግሞ ካለዚህ ስልክ ወይንም ካለ ስልክ መሄድ እንደማይችሉ ስነግረኝ የእውነት ለመናገር በጣም ከፍቶኝ ነበረ። እና ግን ያው እግዚአብሔር ይመስገን ዛሬ ግን ያኛውንም በጣም ሌላ ተቀያሪ ገዝቻለሁ። ይህንን ስልክ ዋጋ ማወቅ የምትፈልጉ ሰዎች አላችሁ? አዎ አላችሁ፣ አሳውቃችኋለሁ ማለት ነው። እና እንደነገርኳችሁ ነው 16 ጂቪ ነው። ቱራም ነው ዋን ራም ነው። ቱራም አይደለም። ያ በፊት ኢንፊኒክሱ ቱራም ነበር የምገዛው። ያው ይሄ ግን ዋን ራም ነው። ምንም ማድረግ አልችልም። እና ለ3 ሰዓት በራሱ ቻርጅ መደረግ አለበት ተብሏል።
ሌላም አለ የዚህ ሆኖ 32 ጂቪ የዚህ የህዋዊ ሆኖ 32 ጂቪ አለው። 32ቱ 5600 ብር ነው ያለችኝ። 5600 ብቻ በደንብ እርግጠኛ አይደለሁም። በነገራችን ላይ አሁን ዛሬ ላይ ይሄ ስልክ እንደዚህ አግኝቼዋለሁ። አሁን የስልኮች ዋጋ እየነገርኳችሁ ነው። ዛሬ ነው እንደዚህ ሆኖ፣ ነገ ግን ምን ያህል ጭማሪ እንደሚኖረው ምን ያህል እንደሚሆን ምንም የማውቀው ጉዳይ የለም። ምክንያቱም እቃ በየቀኑ እየጨመረ ነው፣ በየቀኑ እየጨመረ ነው። በቃ እኔ ጭንቅላቴን እያዞሩ ነው፣ ና ላይ እየዞሩ ነው፣ በእቃ ጭማሪ ምክንያት ማለት ነው። እና ያው ዛሬ ላይ ያሉት ዋጋዎች ይህንን ይመስላሉ። ይህንን እንግዲህ ወደ ክፍለ ሀገር ነው የሚሄደው ከነዛ ትላንት ካሳዩዋችሁ እቃዎች ጋር። ለሶስት ሰዓት ቻርጅ መደረግ አለበት ተብሏል። ክፍለ ሀገር ስለሆነ የሚሄደው እዚሁ ቻርጅ ላርግላት እና ያው ለሚሰጠው ሰው እሰጣለሁ ማለት ነው። አይሻልም? ላርግልሽ ቻርጅ ይሻልሻል። እና አረረረ ለምን ከፈትሽ ትሉኛለች። እያየሽኝ ነው ውዴ። በጣም የታሸገው አይገርማችሁ? ለምን ከፈትሽ ደግሞ እንዳትሉ የተገዛላችሁ ሰዎች፣ ለራሳችሁ ስል ነው። ቻርጅ አድርጌ ብሰጠው ይሻላል። እቃዎቹን ዛሬ ነበር የምሰጠው። በአጋጣሚ ግን እቃው የሚቀበለኝ ልጅ ክፍለ ሀገር ሰው ጭኖ ሄደዋል። ያው ሲመለስ ነው ይዞልኝ ሊሄድ የሚችለው። የሚመለሰውም ነገ ደውዬ አውርቼዋለሁ። ነገ ብሎኛል ማለት ነው። እና ነገ ስላለኝ ቢያንስ እኔ አሁን ዛሬ ለሶስት ሰዓት ሙሉ ቻርጅ መደረግ አለበት ተብያለሁ። ሶስት ሰዓት ሙሉ ቻርጅ አድርገዋለሁ ማለት ነው። እና ዋን ራሙ ቅድም የነገርኳት 8 ጂቪው ባትሪውም ደከም ያለ ነው። ይሄ ግን አሪፍ ነው ብላኛለች። ልጅቷ አማክሪያት ነው የገዛሁት የምትሸጠዋ ማለት ነው። ያው እኔ እንደሆነ ከሰው ጋር ማውራት ችግር የለብኝም፣ ብቻ እንደዚህ እንደዚህ ለሰውን የምገዛው እና የቱ ይሻላል አንቺ አማክሪኝ እስቲ ይህን ያለው ምናምን ያለውን ነገር የሆዴ ሆዴን አጫወትኳት፣ ልክ ለእናንተ እንደማጫወታችሁ። ከዛ ትላት በቃ እንደዚህ ጨምረሽ የአሁን 3500 ብር ነው፣ 1000 ብር ጨምረሽ ከራስሽም ቢሆን ጨምረሽ ይህንን ብትገዥለት የተሻለ ይሆናል አለችኝ ልጅቷ ማለት ነው። እና ባትሪው አሪፍ ነው ብላለች። ሶስት ሰዓት ሙሉ በራሱ ቻርጅ ይደረግ ከዛ ቆንጆ ነው ባትሪው ብላኛለች። ስለዚህ አሁን ይህንን ቻርጅ አረጓለው። ከዛ በኋላ ሶስት ሰዓት ቻርጅ ካረገ በኋላ ያው አንዳንድ አፕሊኬሽኖች መውረድ ካለባቸውም ቤቴ ዋይፋይ ስላለ አውርድለትና አስተካክልለት አለው። ከዛ ወስጄ ከትላንትና እቃዎች ጋር ሀብሬ እሰጠዋለሁ። እኔ ግን በቃ በጣም ተቻኩዬ ተጣድፌ ነበር እግዚአብሔርን ዛሬ እቃውን አንድ ላይ ለመስጠት ማለት ነው። ዛሬ ይዞት ይሄዳል ስላለች ማለት ነው። ግን የአጋጣሚ ነገር ሆኖ እሱ ማታ ጭኖ ወጥቷል። ስለዚህ እኔ ዛሬ ይሄንን አድርጌ ምናምን ቻርጀሩን አድርጌ ያለውን ነገር እንዳልኳቸው አስተካክዬ እንትን እለዋለሁ እሰጠዋለሁ። ግን የዚህን ዋጋ ልክ አልነገርኳችሁ፣ በጣም ይቅርታ። እና ዋጋው ይህንን የገዛሁት 4500 ብር ነው ነግራችኋለሁ። አዎ ያኛው 3500 ብር፣ ያው 1000 ብር ነው የጨመርኩኝና ያ 8 ጂቪው እንደነገርኳችሁ 3500 ነበረ። ይሄ ደግሞ ያው 8 ጂቪ ሲሆን ትንሽ ነው የሚይዘው። 16 ደግሞ ይሻላል፣ በጣም ብዙ ይዛል ባይባልም ግን ይሻላል። ስለዚህ 16 ጂቪው 4500 ብር ቴክኖ ነው፣ 4500 ብር ነው የገዛሁት ማለት ነው። ያው የነገን አይታወቅም። ድንገት ግዢ የምትሉኝ እህቶች ካላችሁ ጭማሪም ካለው ነገራችኋለሁ። ግን ያው እንደዚህ ሰው ተነግሮት ከዛ ደግሞ ጨመረ ሲባል የሆነ የሚፈጥረው ነገር ይኖራል የሚያስበው ነገር። ግን እኔ ያለውን ነው ገበያውን ትክክለኛውን ነው የምነግራችሁ። ከዛ ከወደዳችሁ ነው የምትገዙት፣ ካልወደዳችሁት አትገዙትም። ግን ያው እቃ ጨመረ በምላችሁ ሰዓት የሆነ ለራሴ ፈቅጄ ምናምናምን አይምሰላችሁ። ካለው ጊዜ አንጻር ነው እቃ እየጨመረ ያለው። ያው የዶላሩም ነገር ታውቃላችሁ በጣም ወጥቷል ምናምን እና ከዛ አንጻር ነው እቃ እየጨመረ ያለው ማለት ነው። ስለዚህ ይህን ስልክ የገዛሁት 4500 ብር ነው። በነገራችን ላይ ባትሪው ተነቃቃይ ነው፣ ባትሪው ይነቀላል። ከፍቼ ላሳያችሁ። እኔ ሲልድ ነው ስልኮች የምጠቀማቸውና ሊከብደኝ ነው እንዴ። እንደዚህ ነው ያችሁ፣ እንደዚህ ሲልድ አይደለም የእኔ ስልኮች። አሁን ሁለቱም ስልኮቼ እንደዚህ መነቀል ምናምን አይችሉም፣ ሲልድ ነው። እንደዚህ ይነቀላል እና አሪፍ ስልክ እንደሚሆን ተስፋ አደርጋለሁ። እኔ በእርግጥ ከሳምሰንግ ውጪ ስልክ ይዤ አላውቅም፣ ግን አንዳንድ ሰዎች ይዘው አይቻለሁ። ቆንጆ ስልክ እንደሚሆንለት ተስፋ አደርጋለሁ። መርቁለት እስቲ፣ መብሩክ በሉት ለተገዛለት ልጅ ማለት ነው። ሀሳብ አስተያየት ካላችሁም ኮሜንት ላይ አስቀምጡ። የኔ ወዶች ጊዜያችሁን ሰጥታችሁን ስለምትከታተሉ ሁላችሁንም አመሰግናለሁ። ሰላም ነው።